የፋሽስት ቡድኑ ወደ ስልጣን ከመጣ ጀምሮ ባለፉት 3 ዓመታት የአገው ህዝብ በማንነት ምክንያት በርካታ ግፍና ስቃይ ደርሶበታል። ፋሽስቱ ትውልድን ለመገንባት በርካታ የህዝብና የመንግስት ሀብት ወጪ የወጣባቸው ትምህርት ቤቶችና የጤና ተቋማት እንደ ምሽግ በመጠቀም አውድሟቸዋል። የዚህ ችግር ገፈት ቀማሽ ከሆኑት በዋግምራ ዞን ከሚገኙ ወረዳዎች መካከል የአብርጌሌ ወረዳ ኒራቅ ከተማ አንዷ ናት። በዚህ ከተማ ነጋዴዎች ላባቸውን ጠብ አድርጎ ያፈሩትን ሀብትና ንብረት በተስፋፉ የአማራ ኃይል እንዲዘረፍ መደረጉንና ህዝቡ ነጻነቱን ተነፍኮ እንደቆየ ነው ደጀነታቸው ለአገው ሰራዊት እያሳዩ ያሉት ነጋዴዎች የሚናገሩት። የሶስት ዓመት ከመጣ በኋላ ይሄ ወረዳ የትግራይ ድቃላ ነው እየተባለ ምንም ናጽነት የለውም። ይሄ ወረዳ እስከ ዞኑ ማለት ነው አብዛኛው ያመጣ ነው ንብረትም ሸቀጥም ሆነ የአማራ ልዩ ኃይል ማለት ነው። ነዳጅ አሁን እኔን የነዳጅ ነጋዴ ነኝ፣ እህልም ነጋዴ ነኝ፣ ሸቀጥ ሌላም አለኝ። ይህን በቃ ሽጠ በስርዓት ገንዘብ አትቀበልም፣ በጉልበት ነው የሚወስዱት። ግዳጅ አለ ይባላል፣ ነዳጁ ሞልቶ ዞሮ ይልሃል። ሌላ ሸቀጥም ካለ ይወስዳል። እህልም እንደዚህ ለአማራ ክልል ልዩ ኃይል ቀለብ ነው ትከፈላለህ ትባላለህ። ከዛ ዞር ወለም ትባለው ጭኖ ወስዶ አስፈጭቶ ለራሳቸው ይጠቀማሉ ማለት ነው። ረጥወት ትግረ ተንቀሳቀሽ ታይ ነው። ፀሐይ ከገባች መንቀሳቀስ አትችልም። ገበያ እንደፈለክ መገበያየት አትችልም። ገበያችንም መቀለ ስለሆነ አይቻልም ነበር። መንገድ ሁሉ ተዘጋግቶ ነጻነታችንን ተነክፎ ነው የነበረው። አሁን ግን ጠላት ተመቶ ከወጣ ጊዜ ጀምሮ እንደፈለግን እየተንቀሳቀስን ወደ ፈለግነው ቦታም እየሄድን ነው። ነን እንቻን ሲዛርፌት ግን በፋሽስት ቡድን ሰራዊትና በተስፋፊው የአማራ ኃይል የደረሰበትን ግፍ ያልተንበረከከው የአገው ሕዝብ በማንነቱና በነጻነቱ የመጣውን ጠላት ለማስወገድ የደጀንነት ስራውን እየሰራ ይገኛል። የፋሽስት ቡድን ለአንዴና ለመጨረሻ ጊዜ ለመደምሰስ ስንቅ ከማቅረብ አልፎ እስከ ህይወት መስዋዕትነት ለመክፈል ዝግጁ መሆናቸውም ነዋሪዎች ተናግረዋል። ለትግራይና ለአዴን ሰራዊት ከጎድናቸው ነን። በሎጂስቲክም ሆነ በሌላ በህይወትም አስፈላጊ ከሆነ መስመራቸው እንዳይጎድል እኛ ከጎድናቸው ነን ነው። በሬዎች ገዝተናል። በሬዎቹ አሁን ለመላክ ዝግጁ ላይ ነው ያለ ነው ማለት ነው። ስለዚህ ከዛም ቀጥሎ ይሄ ጅምር ነው እንጂ ፍየል በፍየል ደረጃ ብዙ ነው፣ ወደ 300 ፍየል ተልኳል። ስለዚህ ይህን ስርዓት ደግሞ ለማጥፋት ለመደምሰስ እኛ ዝግጁ ነን። አዴን ጋም ትግራይ ኃይል ጋም ሁነን ይህን ስርዓት መደምሰስና መደምሰስ ብቻ ነው እንጂ ሌላ አማራጭ የለንም። የቅመት ስኪርማ በቃ መታይታ አቅሚ ዝና ይሁን ከራሴ ጀምሮ ህብረተሰቡ ለሰራዊታችን ድጋፍ እያደረገ ነው። ሁሉም በየአቅሙ እየደገፈ ይገኛል። ለአገውና ለትግራይ ሰራዊት የምለው ሀሳብ አይዟችሁ፣ በስንቅ ብቻ አይደለም እስከ ህይወት መስዋዕትነት ድረስ ከጎናችሁ ነን። የአብርጌሌ ወረዳ የሎጂስቲክ ኃላፊ ታጋይ ሙሉጌታ ብርሃኑ በበኩላቸው የአብርጌሌ ህዝብ ባለፈው አንድ ዓመት በፋሽስት ቡድን በርካታ ግፍ ተፈጽሞበታል። ህዝቡ ነጻነቱን ላረጋገጡለት ለትግራይና ለአገው ሰራዊት የደጀነት ስራውን በተጠናከረ መልኩ እያከናወነ ነው ብለዋል። ለሰራዊት ጋር ተባብረን ነው የምንበላው እያለ ህብረተሰባችን ብዙ ነው እየሰራው ይገኛል። ፍየል በከፍት እያወጣን እንልካለን። ወደኋላ ሚል ህዝብ አይደለም። ጀግናው የትግራይ ሰራዊትና የአገው ሰራዊት ግንባር በመፍጠር ጠላትን በመደምሰስ አመርቂ ድሎችን እያስመዘገቡም ይገኛሉ።